እንግዲህ በተለያየ ጊዜ ያደባባይ ንግግር አድርጌያለሁ እንደዚሁም በውጭ ሀገርም በተለያየ ቦታዎች በተለያየ ጊዜ ተጋብዤ በአውሮፓም በአሜሪካም በተለያየ መድረኮች እንደዚህ ኢትዮጵያን ያገኘና እየተሰባሰብ ሰፋ ያለ ንግግር አድርጌያለሁ እስከዛሬ ድረስ የማደርጋቸው ንግግሮች በብዛት በዳታ ላይ የተመረኮዙና በመረጃ ላይ የተመረኮዙ ነበሩ እና ለዛም የማደርጋቸው ነገሮች ምንድነው በብዛት ተቃዋሚዎች መረጃ ሳይኖራቸው መንግስትን መክሰስ ያበዛሉ ጩኸትና ስሞታ ይወዳሉ ይባል ስለነበረ በአጠቃላይ የሆኑት ነገር የኢትዮጵያ የውጭ ዳዝ ይደርሰዋል የኢትዮጵያ የውጭና የገቢና የውጭ ንግድ በዚህ ደረጃ አለ የሀገሪቷ ፎሪን ሪዘርቭ ለዚህ ያህል ጊዜ የሚሆነው የስራቱ ቁጥር መጠን በዚህ ፐርሰንት ነዋል የኑሮ ውድነት ወይም ኢንፍሌሽን በዚህ ደረጃ እጅግ ኑሯል የሰብአዊ መብትና ዲሞክራሲ ረገጣው እንደዚህ ሆኗል በህገወጥ መንገድ ወደ ውጭ ሀገር የሄደ ገንዘብ ይህን ያህል ነው በሀገሪቷ ውስጥ አጠቃላይ ያለው ብሔራዊ ምርት ይሄ ሲሆን ደዋ ይህን ያህል ነው የዳጣራው በከፍተኛ ደረጃ ጨምሯል የሚሉ የአንድን ስርዓት መዳከምና አጠቃላይ አገዛዙ ያለበትን ሁኔታ ለማሳየት እነዚህን ነገሮች ዳታዎች በተደጋጋሚ የዘረዘር ለማስረዳት ሞክሬያለሁ አሁን ለምን ግን በደንብ እንግዲህ እድሜም እየሄደ ሲሄድ በፖለቲካውም ላይ ደግሞ አስተዋጽኦዬ እና ኃላፊነቱም ራስን እዛ ውስጥ አድርጎ ማየት ሲመጣ ነገሮችን ጠጋ ብሎ የመረዳትና ራውት ተወልዶ የራስን የደረሱበትን ሀሳብ ለህዝብ ማካፈልም አስፈላጊ መሆኑን እያመንኩበት መጣሁ ሶ አሁን ዛሬ አጠቃላይ መሰረታዊ ያዝ የኢትዮጵያ ያለችበት ሁኔታ ምን ይመስላል ያለው ስርዓት ባህሪስ ምንድነው ይሄ ስርዓትስ እንዴት እንታገለው ከዚህ ተነስተን ደግሞ ወደፊት የኢትዮጵያ ሁኔታ እንዴት እናያለን የሚሉትን አጠቃላይ ሁኔታዎች ከነዛ ኢምፒሪካል ከሆኑ ነገሮች ወጣ ብዬ ለማየት ሞክራለሁ አሁን በአጠቃላይ በኢትዮጵያ ውስጥ ያለው ሁኔታ ኢትዮጵያን እንዴት እናያታለን አሁን ያለው መንግስትስ ወደ ስልጣን ሲወጣ የያዛቸው መሰረታዊ ያዝ ምን ምን ናቸው? እነዛንስ ለመፍታት የድርጅት ባህሪ ይፈቅድለታል ወይ? ካልፈቀደለትስ ኢትዮጵያ ከየት ወዴት እየወሰዳት ነው የሚሉት ነገሮች አጣጣጣ አድርጌ ለማሳሰብ ሞክራለሁ። ኢህአዴግ ወደ ስልጣን ሲመጣ አደርጋቸዋለሁ ካላቸውና በህገ መንግስቱም ዋና ምሰሶ ናቸው ብሎ ካስቀመጣቸው መሰረታዊ ያንስ መካከል የማንነት መመትን መከበር ወይም ዘውግ አው ያስተዳደር አድርጎ እነዚህ አስተዳደሮች ራሳቸውን ከማስተዳደር ማልፎ ካልፈቀዱ ከኢትዮጵያ ሀገር መንግስትነት እስከመለየት ድረስ ተፈቅዳለው ብሎ አንዱ የመታገያ መሰረታዊ ነገር የመጣ ነገር ነው ሁለተኛው የሃይማኖቶች እኩልነት ነው ሶስተኛው ደግሞ የመሬት ባለቤትነትን በተመለከተ ለዜጎች የመሬት ባለቤትነትን አጎናጽፌ ከጨቋኞችና ከነፍጠኞች ያላግጄ ገበሬዎች የራሳቸው የመሬት ባለቤት እንዲሆኑ አደርጋለሁ የሚል ነው። ከዛ በመቀጠል ደግሞ ከሶሻሊስት አይዲዮሎጂ ከደረግ በተሻለ ሁኔታ በሚል ነው። ይሄ በጥቅስ ውስጥ ይግባል። የብዙሃን ዲሞክራሲ ተፈቅዳለሁ የሚሉ መሰረታዊ የሚባሉ ምሰሶ የሆኑ አስተሳሰቦችን ይዞ ነው ወደ ስልጣን የመጣው። ነገር ግን እነዚህ ነገሮችና የኢህአዴግ መሰረታዊ ባህሪ ደግሞ ስናየው ይጣጣማሉ ወይ እነዚህ ነገሮች ለማድረግ ይችላሉ ወይ ብለን ስንል ኢህአዴግ ምን አይነት ድርጅት ነው? ስንል ኢህአዴግ ከግራ ርዕዮተ ዓለም የተቀዳ ጥቅልቅ ያለ ማዕከላዊነት ያለበት ያናሳዎች የበላይነት ያለበት ዋና አሰባሳቢ ርዕዮተ ዓለሙ በተጠቃሚነት ላይ የተመሰረተ ይሄን የፈጠርኩት አይደለም ራሳቸው ባለስልጣኖቹ ትላልቆቹ የኢህአዴግ
ህዋት ያድግ መስራች አባት የሚባሉት እና ቦይ ሰባት ንቀም የሚሉት በዚህ ግነት ላይ በብሔራዊ ክብር ላይ በታሪክ ላይ የተመሰረተ ታታ አይደለም የኛ ስርዓት በተጠቃሚነት ላይ የተመሰረተ ነው። እንግዲህ ዋናው ሳቢ ኃይል ሆኖ የሚያደርገው የድርጅቱ ሬት አለ ጥቅመኝነት ነው ማለት ነው። እንግዲህ እነዚህ ባህሪዎቹ ከሆኑ ከላይ ያሉት ነገሮች ጋር ፍጹም ተቃራኒ ናቸው። ዲሞክራሲ ማለት የብዙሃን አስተዳደር ነው። ከህዝብ ለህዝብ በህዝብ የሚለው የህዝባዊ አስተዳደር መመስረቻ ዘዴ ነው ዲሞክራሲ። ይሄ ከሆነ የብዙሃን ገዥነት ያናሳን መብት የማክበር ነው የዲሞክራሲ መሰረታዊ ሐሳብ ወይም ሜጆሪቲ ሩል ማይኖሪቲ ራይት። የህወሓት ባህሪ ደግሞ ማይኖሪቲ ሩል ሜጆሪቲ ራይት ነው። የፌደራል ስርዓቱ የሚያልተማከለ አስተዳደር ፈጥራለሁ የሚል ስርዓትና ጥፍልክ ያለ ማዕከላዊነት ያለበትና ሚስጥራዊነቱ የበዛ ስርዓት እንዴት ነው ነው ያንን መስጠት የሚችል? ጥቅመኝነትን መሰረት ያደረገ ሪዮት ዓለምና የሙስና ትግል እንዴት ነው ተጣጥሞ ሊሄድ የሚችል? ስለዚህ በኔ ግምገማ ኢህአዴግ በባህሪው ሊሻሻል የሚችል ድርጅት አይደለም። አንድ ምሳሌ እናነሳ። ሰዎች ወደ ኢህአዴግ የሚሄዱት ጥቅም ፈልገው ከሆነ ጥቅመኝነትን ታገላለው ቢል ኢህአዴግ ከራሱ ድርጅት አይዲዮሎጂ ጋር የሚጋጭ ማለት ነው። በሌላ አነጋገር የሄደው ሰው ሁሉ የሄድክበትን ጉዳይ የመጣህበትን ጉዳይ ተወው እንደማለት ነው። የሄድክተው ደግሞ አይዲዮሎጂውን እንዳለ ጥቅመኝነትን ላስፋፋቢ ለኢትዮጵያ አይነት ለሀገር ውስጥ 80 ኮንዶሚኒየም እንዳለ ህንጻው ተሰረቀ፣ የስኳር ፋብሪካው ተሰረቀ የሚባልና የለየለት ተቋማዊ ሙስና ይገባል። ይሄ ብዙ የኢትዮጵያ ህዝብ ደሃ ሆነበትና አዲስ የሥራ ኃይል በተለይም ወጣቱ እሱ በተፈጠረበት ጊዜ ውስጥ የተፈጠሩ ብዙ ስራ ፈላጊዎችና አዲስ የፖለቲካና የስራ ኃይል በተፈጠረበት ሁኔታ ውስጥ ይሄ ተቃርኗል። የብሔራዊ ዳቦ ማነስና የበታተኛው ወዛት አንድ ችግር ሆኖ ብቅ ይላል ማለት ነው። በዚህ ኢህአዴግ በሁለት ሰይፍ ራሱን እየበላ ያለ ድርጅት ነው። ከዚህ የህዝብ ግፊት አለበት፣ ሙስና የሚያመጣው ጣጣ የህዝብ ቅሬታ አለ። ሙስና ለመታገል በሚያደርገው ጊዜ ደግሞ ከራሱ አይዲዮሎጂ ጋር ጥብ የራሱ ግጭት አለበት። እንደዚሁ ያናሳዎች የበላይነት ባለበት ያልተማከለ አስተዳደር ጋራ ብሔረሰቦች የማንነት ጥያቄያቸውን በተደጋጋሚ በመጠየቃቸው ይሄ ስርዓት አስተሳሰቡና እከተለዋለሁ የሚለው መርህ ፓራዶክስ ውስጥ ገብቶ በቅራኔ የተሞላና በግጭት የምትናጣገውናለች ኢትዮጵያ ማለት ነው። ይሄ ከሆነ እንግዲህ ኢህአዴግ በምርጫ ሊለወጥ ይችላል ወይ ወይስ ሌላ መንገድ አለ በጠመንጃ ነው ወይ ወይስ በመፈንቅለ መንግስት ነው ወይ ወይስ በማህበራዊ ንቅናቄ ነው ወይ ወይም ደግሞ ሁሉም በሚባለው ለግንቦት ሰባት ያሉ ድርጅቶች ሁለገብ በሚሉት ነው ወይ የሚለው ነገር በጥንቃቄ ማየት ያስፈልጋል ማለት ነው። ኢህአዴግ በባህሪው እንደነገርኳችሁ የሚያደርገው ነገርና መሰረታዊ አስተሳሰቡ የተቃረኑ ስለሆነ ለውጥ የግድ ይሆናል ማለት ነው። በመሰረቱ ለውጥ የማይቀር ነገር ነው። ሰው ይወለዳል፣ ያድጋል፣ ይሞታል። በአንድ የታሪክ አጋጣሚ የነበረ ስልጣኔ ይወለዳል፣ ያ ስልጣኔ ለተወሰነ ጊዜ ይኖራል፣ ከዛ በኋላ ያ ስልጣኔ በሌላ ስልጣኔ ሲተካ ይቀየራል። ስርዓትም እንደዚህ። ነገር ግን ኢትዮጵያውያን ይሄንን ስርዓት ለውጥ በተለያየ ጊዜ ያጋጠመንን የስርዓት ለውጥ ወደ ህዝባዊ አስተዳደር ለመለወጥና ከአገዛዝ ወደ ዲሞክራሲ ተጉዘን
ለውጡን ሰላማዊ የስልጣን ሽግግር አድርገን ኢትዮጵያ የዲሞክራሲ ጭላንጭል የምትጀምርበት ለማድረግ ምን ማድረግ አለብን የሚለው ፍንትው ብሎ የመጣ ግልጽ ጥያቄ ይገኛል። በሌብነት ከኢህአዴግ ወይም ከህወሓትና ከሻቢያ ስልጣን በኋላ በአፍሪካ በተረጋጋ ሁኔታ በተመንጃ ስልጣን ላይ የወጣና ስልጣን መቀማት ያዘ አላስታውስም። ስለዚህ የዓለም ጂኦፖለቲካ በተመንጃ መንግስት የመለወጠ ነገር በጣም ዝቅተኛ ድል ሰጥቷል አይቀርም ይባል አሜሪካ ጋር። ከዛ በኋላ ደግሞ አንድ አማራጭ አለ መፈንቅለ መንግስት ነው። እኔ አሁን በኢትዮጵያ ባለው ሁኔታ እንግዲህ የኢህአዴግን መሻሻል እንዳይቻል ወስኜ ነው ሪፎርም አድርጎ ተሻሽሎ ይከተላል የሚለው ነገር ለኔ ተስፋ ስለጣውበት ነው። በእኔ አሁን ባለው የኢህአዴግ መንግስት አወቃቀር ወታደሩና በህዋት መካከል ምንም አይነት የተለያየ ያመለካከት ለውጥ አለ ይያላስ ህዋት የፖለቲካ ድርጅት ነው ግንባርና ለጻውጭ ንቅናቄ ነው። ስለዚህ በፖለቲካ ክንፉና ወታደራዊ ክንፉ መካከል የተለየ እይታ አስተሳሰብ አለ ይያላም እንደውም አሁን ባለበት ሁኔታ ለስራቱ ወደ ኮርፖሬት ኢንተረስትነት እንዲያድግ ነገሮች ሁሉ በግልጽ የሚታዩት በመከላከያ አካባቢ። ስለዚህ መከላከያው ራሴ መሪነት ይገባኛል የሲቪል አስተዳደሩ ተበላሽቷልና በፈንቅለ መንግስት አረጋለሁ የሚለው አስተሳሰብ አሁን ባለው ሁኔታ እንደዚህ ምን በሩቅ የሚታይ እና የሞን ድሩስ ሲሆነ አማራጭ አገኘ ነው ማለት ነው። እንግዲህ ይሄ ካልሆነ በመጫስ ይሆናል ወይ ከተባለ በመጫም አይሆን በኔ ግምገማ። ለበመሰረቱ ምርጫ ለመኖር ነፃነትና እኩልነት ቅድመ ሁኔታዎች ናቸው። ነፃነት ማለት ራሱ ትርጉሙ ብዙ ምርጫ መኖር ማለት ነው። ነፃነት ማለት ትርጉሙ ብዙ ምርጫዎች መኖር ያለው ሰው ማለት ነው። ስለዚህ ነፃነት በሌለበት ሁኔታ ደግሞ ብዙ ምርጫዎች ያና ምርጫ ሊኖር አይችልም። ዲሞክራሲ የሚባለው ደግሞ ቀደም እንዳልኳችሁ አንድ ህዝባዊ አስተዳደር ከህዝብ ጋር ኮንትራክት የሚይዝበት የፈለገውን የሚሽርበት የፈለገውን የሚያወጣበት መንገድ ነው። ስለዚህ ለህዝባዊ አስተዳደር ወይም ለዲሞክራሲ ነፃነት እድሚያ አስፈላጊና ፕሪሪኩዚት ነው ማለት ነው። ስለዚህ ነፃነት ከሌለ ምርጫ የለም ማለት ነው። ወላላ ነገር ወይም ህዝባዊ አስተዳደር ሊመጣ ይችላል ነፃነት በሌለበት ሁኔታ። ስለዚህ አሁን ያለው ከዲሞክራሲ ዝንጻ ሐሳብ በተቃራኒ ይሆን ማይኖሪቲ ነው እንዴት ብሎ ምርጫንና መድበለ ፓርቲ ስርዓትን ሊፈቅድ ይችላል? እንግዲህ ሁለቱም መጋፈጥ ስላለብን ማለት ነው። ስለዚህ አይቻልም በምርጫ ኢትዮጵያ ውስጥ መንግስት መለወጥ አይቻልም። ይሄን አዲስ አበባም ተናገረ ያለው እዚህ ስለመጣው እንዳይመስልክ እናልባትም የኢህአዴግ ሰላይ እንኳን ድብቅ ብሎ ነው እንደዚህ አደባባይ ንግግር የሚወስድ ጆሮ ጠቢ ነው የሚባለውና ያካል ላረቆቻችሁ እንዳታሳስቷቸው እዚህ ነው በመድረክ መውቀታ ወይም ካናዳ ስላለው የተናገሩት ሐሳብ አላችሁ በብዙ መጽሔቶች በራስ በመንግስት ማሰራጫዎች በአሜሪካ ድምጽ ራዲዮ በተደጋጋሚ የሚናገረው አዲስ ንግግር አለ እምነቴ ነው ለእናንተ ማካፈል። ስለዚህ አሁን ባለው ሁኔታ ኢህአዴግ መሰረታዊ ባህሪ ውስጥ ካልተቀየረ ድረስ ኢትዮጵያ ውስጥ በምርጫ መንግስት ነው የሚቻለው ነገር የለም ባይ። ስለዚህ ሊሆን የሚችለው ነገር ምንድነው? መፈንቅለ መንግስት ምሩቅ ከሆነ በጠመንጃ መንግስት መለወጥ ምሩቅ ከሆነ ምንድነው ካላችሁ ለኔ ቀርቦ የሚመስለኝ አጠቃላይ ማህበራዊ ንቅናቄ በኢትዮጵያ ውስጥ መፍጠርና ሁሉም የህብረተሰብ ክፍሎች ለለውጥ እንዲሰለፉ ማድረግና ከአገዛዙ ለዲሞክራሲ ትግል ውስጥ ሁሉም የህይወት ጥሪ ውስጥ ያሉ ሰዎች ሁሉ ባሉበት ቦታ በተሰማሩበት የህይወት መስክ ጥያቄያቸውን እንደየአካባቢው ነባራዊ ሁኔታ እያደረጉ በመንግስት ላይ ግፊት ሲያደርጉ ይቻላል።
ይሄንን በማድረግ ረገድ የፖለቲካ ፓርቲዎች ምን ሚና ሊኖራቸው ይገባል? ከተባለ እጅግ በጣም ትልቅ ሚና አላቸው። እሺ ብቻም ከለለ መፈክርም ከለለ ተወንጃም ከለለ በህዝብ ንቅናቄ ከሆነ አንተ ምን ትሰራለህ ያላችሁ በልባችሁ እንደምትሉኝ ገምታለሁ። ስለዚህ ይሄ ሊሆን የሚችለው የፖለቲካ ፓርቲ ዋናው ስራው ማስተማር፣ መንገድ ማሳየት፣ ኃላፊነት መውሰድ፣ ለህዝብ ምሳሌ ሆኖ ማሳየት ትልቁ ስራው ነው። በተለይም በኢትዮጵያ ውስጥ አሁን ባለው ሁኔታ የፖለቲካ ቡድኖች በተደጋጋሚ በመውደቃቸው በህዝብ ውስጥ ተስፋ መቁረጥ፣ አለመተማመን፣ የወደፊቱን በስጋት ማየት ትልቁ ችግር ነው። በህዝባችንም ላይ ያለው የግንዛቤ ደረጃ በመረጃ ደረጃ ችግሩን ይገነዘባል። ነገር ግን ያንን ችግር ወደ ውቀትነት እንዲወስድ መጀመሪያ መረጃ መስጠት ያስፈልጋል። ያንን መረጃውን ደግሞ በውቀት ማስጨበጥ ያስፈልጋል። ያን ያወቀውን ነገር ደግሞ ዲተርሚንድ እንዲሆንና ቆራጥ እንዲሆን በቆራጥ ምሳሌነት ማሳየት ያስፈልጋል። ያን ሲያደርግ ደግሞ ወደ አክሽን ይለወጣል ማለት ነው። ስለዚህ የምንድነው የስነ ልቦና አዋቂ አይደለም ዲፍረንት ስቴት ኦፍ ማይንድ አለ ማለት ነው። በትግል ውስጥ አሁን ባለው ሁኔታ መረጃው አለው ለውጥ ይፈልጋል። ለዛ ያለው ግን ስነ ልቦናው ዝግጅት ገና ሳይታይ ማለት ነው። ስለዚህ መረጃ መስጠት፣ ያን መረጃ በእውቀት ወደ ውስጡ እንዲያስገባው ማድረግ፣ ወደ ውስጡ ሲያስገባው ደግሞ እንዲወስን ማድረግ፣ ሲወስን ደግሞ ወደ ተግባር እንዲገባ ማድረግ። ያን በማድረግ ረገድ ምሳሌ መሆን ያስፈልጋል። ራሱ አድርጎ ማሳየት ያስፈልጋል። ማስተባበር ያስፈልጋል። የሚያስተምሩትን ትምህርት በመረጃና በተጨበጠ ሁኔታ ለህዝብ ማድረሻ ዘዴዎችን መቀየስ ያስፈልጋል። ያ በሆነ ጊዜ ሁሉም የኢትዮጵያ ልጆች ሲነሱ በዚህ መንግስት ላይ ግፊት ማድረግና በውጫዊ ኃይል በሚያጋጥመው ሁኔታ ምርጫው ለዚህ መንግስት መጥፎና በጣም መጥፎ ሲሆንበት ማለት ነው። ወይ በዜሮ መውጣት ያለዛም ደግሞ የሚመጣው ላይ ቀረለውት በሰላማዊ መንገድ ማስተናገድ ምርጫው ሲሆን ያኔ መንገዶች መፈትና ማስተካከል ይቻላል። ያ ከሆነ በኋላ ወደ ፊቷ ኢትዮጵያ ምን እንድትሆን ትፈልጋላችሁ ካላችሁ ደግሞ አንደኛ መጀመሪያ ዜጎች ሁሉ የሚግባቡባቸው ምሰሶ የሆኑ መሰረታዊ ሀሳቦችን ቀርጾ የዜጎች የቃል ኪዳን ሰነድ ማስተካከል ያስፈልጋል። በዛ የዜጎች የቃል ኪዳን ሰነድ ላይ የጋራ መግባባት ከደረሰ በዛ መሰረት የሀገሪቷ አጠቃላይ ህግ ይሆናል። ህገ መንግስት የሚለው አገላለጽ የመንግስትን የበላይነት ስለሚያሳይ የህጎቹ ላይ የበላይ የሆነ ርዕሰ ህግ ማዘጋጀት ያስፈልጋል። በዛ መሰረት የፖለቲካ ቡድኖችን፣ ሲቪክ ማህበራትን ተጠያቂነት ባለበት ሁኔታ የሚሰሩበትን ግልጽ አሰራር መንደፍና እነዛን ሁኔታዎች ላይ ምቹ ሁኔታ መፍጠር ያስፈልገናል። ስለዚህ ለሽግግር ጊዜ የመጀመሪያ የቃል ኪዳን ሰነድ ማዘጋጀት፣ ከዛ በኋላ ሁሉን አሳታፊ የሆነ ህገ መንግስት ማርቀቅ፣ ከዛ በኋላ የፖለቲካ ቡድኖቹ እንግዲህ ሶሻል ዲሞክራሲ ወይም የወል ዲሞክራሲ ነው የሚያስፈልገን፣ ሊብራል ዲሞክራሲ ነው የሚያስፈልገን የሚሉት ነገሮች በነፃ ውድድር የሚወዳደሩበትን የብልጫ ስርዓት መፍጠር፣ እንዲሁም ደግሞ የተገኘው ዲሞክራሲ ባልተፈለገ ሁኔታ እንዳያዘቀዝቅና ወደ አምባገነንነት እንዳያዘነብን እነዛን የሚቆጣጠሩ ነፃ የሲቪክ እና የሚዲያ ተቋማት እንዲኖሩ ማድረግ ለኢትዮጵያ አሁን ካለው አገዛዝ ወደ ዲሞክራሲ መሸጋገር አስፈላጊ መሰረታዊ መስመር ናቸው ብዬ አምናለሁ። እነዚህን ነገሮች ስናደርግ ግን እንደ መሰረታዊ ምሰሶነት የሚያስፈልጉ ነገሮች ግለሰብ ነፃነት ላይ አትኩሮ መስራት፣ በዲሞክራሲ የሚያምንና የነፃዎችን መብት የሚያከብር አይነት አስተሳሰብ ማድረግ፣ የኢኮኖሚ ነፃነትንም የሚያከብርና በነፃና በፉክክር በገበያ መርህ የሚያምን ስርዓት መመስረት ያስፈልጋል ማለት ነው። እነዚህ በሆነበት ጊዜ ኢትዮጵያ በተለያየ ጊዜ የሚያጋጥሟትን የሽግግር ለውጦች እንደከሸፈው ሳይሆን ከወደፊቱ ከበፊቶቹ የተገኙትን ልምዶች በመቀመር ይሄ አሁን ያለንበት አይቀሬ ለውጥ ወደ ዲሞክራሲ እንዲያሸጋግረን ብርቱ ጥረት ማድረግ አለብን እላለሁ። ከዚህ በኋላ ያሉት ነገሮች በጥያቄና መልስ ብናዳብራቸው ይሻላል እላለሁ። አመሰግናለሁ።